ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዝዳንት ሌሎች ሰዎች ባሉበት ቦታ ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ ያዘችው። አንዳንድ ጊዜ እኛ የነገሮችን ውስጥ ምን እንደተፈጠረ ውስጡን ሳናቅ ዝም ብለን ውጪውን ብቻ አይተን ምን ፈርድ ሰዎች አለን። ሰሞኑን ወንድማችን መንሱር ጀማል በተፈጠረበት ነገር ውስጡን ምንድነው ያለው ነገር እንዴት ነው የሚለው ነገር ሳናቅ ብቻ የራሳችን የሆነ ነገር በእይታ ብቻ ምን ፈርድ ሰዎች አለን። ወንድማችን መንሱር ጀማልን በቃላ በሞራኑ መረማመድ የተለያየ ትችቶችን ምናምን ነገር እየተናገራችሁ ነው የምትገኙ። ነገር ግን ደግሞ ዛሬ እሱ ምን እንደነበረ በተለይ ደግሞ እስልምና ጋር በተያያዘ ነገር አንተ ለእስልምና ትቆረቆራለህ፣ ለእስልምና በጣም ከፍተኛ ቦታ አለክ፣ እንዴት ከሌላ እምነት ተከታይ ጋር እንዴት ትዳር ትመሰርታለህ በሚል ብዙ ትችቶች እየቀረቡበት ነበር እና ዛሬ ጠቅለል ያለ ምላሽ ሰጥቷል። ያንን የማስደምጣችሁ ይሆናል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ነገር ወደ እናንተ መጥተናል። እንግዲህ ለቤት አዲስ የሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ የቤተሰብ አባል እንድትሆኑ እየጠየቅን ዛሬ እንግዲህ የመጣንበት በወንድማችን መንሱር ጀማል ጉዳይ ነው። ምክንያቱም በጣም ብዙ ትችቶች፣ በጣም ብዙ ስድቦች፣ በጣም ብዙ ነገሮችን እየተቀበለን ያለው እየደረሰበት ያ ማለት ደግሞ እስልምናን በተለይ ደግሞ እስልምናን ተገን ተደርጎ ነው ያ ነገር እየተወራበት ወይም ደግሞ ሙስሊሞች እኛ ነን እሱን እየወቀስ ነው ያለ ነው። ያ ማለት ምንድን ነው? ከዚህ ቀደም እንግዲህ ኢንተርቪው ሲደረግ ምናምን በእስልምናው እንደማይደራደር ለእስልምናው ሟች እንደሆነ ከምንም በላይ ደግሞ ሕይወቱን ራሱ ለእምነቱ መስዋዕት እንደሚያደርግ ምናምን ሲናገር እንሰማው ነበር። ዛሬ ግን ብዙዎቻችን እየተቸ ነው ያለው ምንድን ነው? እንዴት ነው አንተ ለእስልምና ይህን ያህል ቦታ ካለክ እንዴት ከሌላ እምነት ተከታይ ጋር ለምን ትዳር ትመሰርታለህ እንዴት ተብሎ ብዙ ወቀሳዎች፣ ብዙ ትችቶች በዛ ጉዳይ ላይ እየደረሰበት ነው የሚገኘው። ነገር ግን እሱ እንደተናገረው ከሆነ እኛ እንዳልነው ሳይሆን እሱ በስነ ስርዓት ሻሃዳ አስይዞ እስልምናን ተቀብላ ሸሪያ ፍርድ ቤት ሂዶ ንካ እንዳሰረ ነው የተናገረው። ያው መሆን ያለበት ያ ነው መሆንም ያለበት እሱም ደግሞ ያን ነው ያደረገው። ነገር ግን ብዙ ሰዎች ይህን ነገር ሳይረዱ ወንድማችን መንሱር ጀማል ዝሙት ሰርቷል፣ ከእሷ ጋር ያው የሌላ እምነትን ክርስቲያን አግብቷል፣ ብቻ ብዙ ብዙ ነገር ተብሎ እሱን እየተቹት፣ እየሰደቡት፣ እያንቋሸሹት ነው የሚገኙት። ነገር ግን እሱ ደግሞ ዛሬ ጠቅለል አድርጎ ለሁሉም እንትን እንዲሆንለት ብዙ ሰዎች ያው ግራ ስለተጋቡ እንዴት ይሄን ያህል ለእስልምና እዚህ የሆነ እንዴት የሌላ እምነት ተከታይን ትዳር ይመሰርታል፣ ለምን ዝሙት ይፈጽማል፣ ብቻ ብዙ ብዙ ለተባለው ነገር አጠቃሎ ምላሽ ሰጥቷል። እስቲ ቀንጭባርጌ ላሰማችሁና ተመልሰን እንገናኛለን። ወደ ቪዲዮ በእስልምና አስተምሮ ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ? ይችላል ይችላል። ዛሴት ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነቢይ ነች፣ እኔ ጋ አልነበረችም፣ ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው ይዣት የሄድኩት። እኔ ሸሪያ ፍርድ ቤት ይዤ ይኸው ዶክሜንቱ ሸሪያ ፍርድ ቤት ወስጃት፣ ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔ እና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካህ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዝዳንት ሌሎች ሰዎች ባሉበት ቦታ ይህንን እሳቸውም ሸሂድ መሆን ይችላሉ። የአገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዝዳንት በጣም የማከብረው የምወደው በጣም ትልቅ ሰው እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው።
ሸሪያም ኒካህ ያደረግኩት ሁሉ ነገር በዚህ መንገድ እስልምናም በማይነካ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት እዚህ በነበረችበት ሰዓት በሸሪያ ፍርድ ቤት ሂጃብ አድርጋ ጅልባብ አድርጋ ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው በዛ ወይ ነው የተጋባ ነው። ያው እንግዲህ ቤተሰብ እንደሰማችሁት ነው። ወንድማችን መንሱር ጀማል ወንድ ልጅ ማድረግ ያለበትን እስልምና የሚያዘው ነገር ሁሉ አድርጎ ነው እንግዲህ እሷን ያገባት። ዝም ብሎ ሰዎቹ እንደሚሉት ወይም ደግሞ አንዳንድ ሰዎች ያው ብዙዎቻቸው ግልጽ ላይሆንላቸው ይችላል፣ አንድ ሴት ጸጉሯን ከፍታ በሌላ እምነት መሀላ ማለት ነው በኢየሱስ ምናምን እያለች እየማለች ስለነበረ ያው ለብዙዎቻችሁ የሌላ እምነት ነበር የመሰለችን። አሁን ደግሞ እንግዲህ ወንድማችን መንሱር ጀማል ትክክለኛውን እስልምና የሚያዘውን ነገር ነበር ያደረገው። ያው እንደሰማችሁት ሻሃዳ አስይዞ እንደገና ኒካ አስሮ ሁሉንም ነገር ማድረግ ያለበትን ነገር ሁሉ እስልምና የሚፈቅደውን ነገር ነበር አድርጎ ጋብቻ የፈጸመው። ግን ደግሞ ያው ጸጉሯን ኒካ ሲታሰር ጸጉሯን ሂጃብ በስነ ስርዓት ነው እንደ ሙስሊሞች ሂጃብ የለበሰችው የነበረው። ግን ያው ወደ ሚዲያ ለመውጣት ስትፈልግ ያው ትዳሯን ስላልፈለገችው ይመስለኛል ተገላልጣ የወጣችው እና የተለያየ ነገር ስትል የነበረው። ብቻ የወንድማችን መንሱር ጀማል ይህንን ይመስላል። በጣም ደስ በሚል ስነስርዓት ባለው ስነስርዓት በተሞላበት መልኩ ነው ጋብቻውን የፈጸመው። ያው አንዳንዶቻችን ቅድም እንዳልኩትም ዝም ብለን የምናወራ ሰዎች አለን አይደለ? ልክ እንደዛ ነው። አንድ ሰው ምን እንደሰራ ምን እንደሆነ ራሱ እንጂ ማንም ሰው ሊያውቀው አይችልም። እሱ ደግሞ ደስ በሚል ሁኔታ ስነስርዓት በጠበቀ ሁኔታ አላህ ባዘዘው ነገር ሁሉ ትክክለኛው ነው ያደረገው። አንድ ወንድ ልጅ የሌላ እምነት ተከታይ ከሆነች ሻሃዳ አስይዞ በስነ ስርዓቱ ኒካ አስሮ ካገባ ይሄ ያኔ ይቻላል፣ ሀራም አይደለም፣ ሀራም ላይ አልወደቀም። ስለዚህ ደስ በሚል ነገር ነው ያደረገው። አሰልሜ ነው ያገባሁት፣ ሸሪያ ፍርድ ቤት ወስጄ ነው ሻሃዳ የያዘችው፣ በኒካህ ነው ያገኘዋት። አልሐምዱሊላህ እኔ ዚና አልሰራም። መንሱር ይኸውልህ የሸሪዓ ፍርድ ቤት የተፈራረማችሁበትን ወረቀት አሳይተናል። ፎቶ አላሳየም ብትሉም ሸሪዓ ፍርድ ቤት ያሉ የምናውቃቸው ሰዎች አሉ። እንዳትሳሳቱ፣ ይኸውላችሁ አሁን ወንጀል እንዳትገቡ። አያችሁ ፎቶውን? ይሄን ልናገር ነበረ፣ ምክንያቱም አላሁ ረቡል ዒዛ አይወድም ይሄንን። እህቶቼ፣ ወንድሞቼ፣ በተለይ ከእንደገና ደግሞ ይኸውልህ መንሱር ከስር አፉ በለን የሚሉ በጣም ብዙ ኮሜንቶች አይቻለሁኝ። እንግዲህ ያው የተመለከታችሁት ፎቶ የሁለታቸው ፎቶ ነው። በስነ ስርዓት ነው ጋብቻቸውን የፈጸሙት። ያው ቅድም አስያ ስትናገር ነበረ ብዙዎቻቸው ያለ ቦታው የዞለሙት ውሸት ያወሩት እሱ ያልሆነውን ነገር ሆነ ብለው ላወሩ ሰዎች አውፍታን እየጠየቁ ነበር። ለዛ ነው አንድ ሰው የራሱን የሆነው ጉዳዩ ራሱ እንጂ ሌላ ሰው ሊያውቀው አይችልም። እኛ በራሳችን ተነስተን ለዛ ሰው እንደዚህ ነው ብለን መፍረድ የለብንም እና መረጋጋት መቻል አለብን እና ወንድማ ችን መንሱር ጀማል በስነ ስርዓቱ እስልምና በሚያዘው መልኩ ነበረ ትዳሩን የመሰረተው። ነገር ግን አልሆነለትም፣ ተለያየ። የሰው ልጅ ይጋባል፣ ይፋታል፣ ይለያያል። እንኳን በዚህ ቅስበት ወልዶ ምን ብሎ ተዋልዶ ሁላ ካልተግባባ ይለያያል። እና እንግዲህ መልካም ምኞት እመኝለታለሁ። የተሻለ ሷሊ የሆነችው በዲኗ የተሞላች ሙሉ ዲን ያላት መልካም የሆነችውን ሴት እመኝለታለሁ። አላህ ሱብሃነሁ ወተዓላ ሷሊ የሆነችዋን ወፍቅ እያልኩ እሰናበታለሁ። ሁላችሁም የዞለማችሁት እንግዲህ ይቅርታ ጠይቁት፣ አውፍ እንዲላችሁ አድርጉት። ያው መልካም ጊዜ ይሁንላችሁ። የዛሬ ቆይታ ይህን ይመስል ነበር። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረሕመቱላህ ወበረካቱ።